ሰላም እንዴት ናችሁ? እንኳን ወደ ቻናል ላይ በሰላም መጣችሁ። ሄራን ነኝ። ዛሬም በሌላ ቪዲዮ ተመልሻለሁ። በዛሬው ቪዲዮዬ የበሶብላ ቅጠል ምን ጥቅሞች አሉት፣ ለፀጉራችንና ለፊታችን እንክብካቤ እንዴት እንጠቀመዋለንና እንዲሁም ደግሞ የበሶብላ ሻይን አዘገጃጀት ይዤላችኋለሁ። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። በሶብላን መብላት ወይም በሻይ መልክ መጠጣት ኮርቲሶል የተባለውን የጭንቀት አመንጪ ሆርሞን እንዲቀንስ በማድረግ አእምሮአችን ዘና እንዲልና የጭንቀት ስሜታችን እንዲቀንስ ለማድረግ ይረዳናል። ተፈጥሯዊ የሆነም የህመም ማስታገሻ ነው። የህመም ስሜትን በሚሰማን ጊዜ የበሶብላን ቅጠል አፍልተን እንደ ሻይ መጠቀም እንችላለን። የእንቅልፍ ችግርም ሲያስቸግረን ይሄንን ሻይ በመጠጣት የእንቅልፍ ችግሩን መከላከል እንችላለን። የበሶብላ ቅጠልን መብላት መጥፎውን የኮሌስትሮል አይነት ኤልዲኤል የምንለውን ከደም ውስጥ እንዲቀንስና ጥሩ የሆነውን የኮሌስትሮል ኤችዲኤል የሚባለውን ማለት ነው እንዲጨምርልን ያደርግልናል። የበሶብላ ቅጠልን በሰላጣ ውስጥ ልንጨምረው እንችላለን። ስጎ ስንሰራ በስጎ ውስጥም ልንጨምረው እንችላለን። ይሄኛው መንገድ ካልተመቻችሁ ደግሞ በሶብላውን ታደርቁትና ከዛ ፈጭታችሁ እንደ ደረቅ ቅመም አርጋችሁ ጨምራችሁ ልትጠቀሙት ትችላላችሁ። ይሄን የበሶብላ ቅጠል አፍልቶ መጠጣት ደግሞ ክብደትን ለመቀነስ በጣም ይረዳል። የበሶብላ ቅጠል ሻይን እንዴት እናዘጋጅ የሚለውን ስናይ ደግሞ የሚያስፈልገን ነገር ውሃ እናዘጋጃለን መጀመሪያ። ከዛ የበሶብላ ቅጠል ብታገኙ እርጥቡን ቢሆን ይመረጣል። ቅጠሉንና ፍሬውን አንድ ላይ አጥባችሁ ቆራርጣችሁ እሱን ታዘጋጃላችሁ። ከዛ የተከተፈ ዝንጅብል፣ እርጥቡን በሶብላ ቅጠል ስትጠቀሙ ያበሻውን የበሶብላ ቅጠል ብትጠቀሙ በጣም ይመረጣል። ኃይል አለው፣ ደስ የሚልም ሽታ አለው። ግን ይሄንን ማግኘት ካልቻላችሁ ደረቁንም ልትጠቀሙ ትችላላችሁ። ወይንም ማንኛውም ስቶር ሄዳችሁ basil ብላችሁ ብትጠይቁ ይሄንን ማግኘት ትችላላችሁ። ከዛ በኋላ እነዚህን አንድ ላይ ተጨምሩትና ማፊያችሁ ውስጥ ማለት ነው ለ10 ደቂቃ በመካከለኛ እሳት እንዲፈላ ታደርጉታላችሁ። ከዛ በኋላ አውጥታችሁ አጥለላችሁ በማር ወይም በስኳር መጠጣት ነው። ይሄንን ሻይ ግን በቀን ከ3 ብርጭቆ በላይ አትጠጡት፣ ሲበዛ ሁሉም ነገር ችግር ስለሚኖረው ማለት ነው። በሶብላን አፍልተን መጠጣት ወይም ደግሞ የፈላውን ውሃ ቀዝቀዝ አድርገን እንደ መግሞጥመጫነት ብንጠቀምበት ትኩሳታችንን ይቀንስልናል። ለጉንፋን፣ ለሳል፣ ለሳይነስና የጉሮሮና የመተንፈሻ አካላት ህመም ካለብን ለነዚህ ችግሮች መፍትሄ ይሰጠናል። ከባድ ራስ ምታት የሆነውንም ማይግሬንንም ያስታግሳል። እንዲሁም የደም ስሮች በስብ እንዳይዘጉና የደም መርጋት እንዳይከሰት ያግዘናል። በዚህ የተነሳም ደግሞ ለልብ ህመምና ለደም ግፊት የመጋለጥ እድላችን ወይም አጋጣሚያችን በጣም እንዲቀንስ ያደርግልናል። ሌላው የበሶብላ ጥቅም ደግሞ ሽታው ኃይልን እንዲጨምርልን ያደርጋል። ከፍተኛ የብረት ማዕድን ይዘት አለው በውስጡ ደግሞ ይሄ ይዘቱ ደግሞ ቅጠሉን በምንመገብበት ጊዜ ጉልበት እንድናገኝ ይረዳናል። የበሶብላ ቅጠል በጸረ ኦክሲዳንት ባህሪው የተነሳ ቅጠሉን ፈጭተን ቆዳችን ላይ ብንቀባው ፊታችን ላይ ማለት ነው ወይም ደግሞ ብንመገበው ቆዳችን የወጣት ፊት እንዲሆን ያደርጋል። ማለትም ቶሎ እንዳያረጅ ያደርጋል። ጤነኛና ጥርት ያለም እንዲሆን ያደርጋል። ምክንያቱም ጸረ እርጅና ባህሪ ስላለው ማለት ነው። አንቲ ኤጂንግ የምንለው። ብጉር የሚያስቸግራችሁ ከሆነ ደግሞ የበሶብላውን ቅጠል እርጥቡን ማለት ነው እሱን ትፈጩትና ከትንሽዬ የጽጌረዳ ውሃ ጠብ ታደርጉበትና አብራችሁ ታደባለቁታላችሁ። ከዛ በኋላ ፊታችሁን በደንብ ታጥባችሁ ታደርቁትና ይሄንን ውህድ መቀባት ነው። ምናልባት የጽጌረዳ ውሃ ማታገኙ ከሆነ ደግሞ ከንጹህ ውሃም ጋር ጠብ አድርጋችሁ ማደባለቅ ትችላላችሁ። ተቀብታችሁ ይሄንን ከ15 እስከ 20 ደቂቃ በቂ ነው። ያን ያክል ካቆያችሁት በኋላ በቀዝቃዛ ውሃ መታጠብ ነው። ይሄ ብጉር፣ ሽፍታን፣ ጥቋቁር ወይም ቡኒ ነጠብጣቦችን ፊታችሁ ላይ ካለ ይሄ ነገር ሙሉ በሙሉ እንዲነሳና ፊታችሁ ጽድት እንዲል ያደርግላችኋል። ከዚህ በተጨማሪ ደግሞ አዘውትሮ በሶብላን በምግብ ውስጥ አካቶ መጠቀም ወይም መብላት የችፌን ወይም የለምጽን አይነት ችግሮችን ከቆዳችን ላይ በቀላሉ ማስወገድ እንድንችል ይረዳናል። የበሶብላ ቅጠል ለፀጉሩም ውበት በጣም ይረዳል። በሶብላውን ቅጠሉን ብቻ ተፈጩትና አንድ ላይ ትንሽ ውሃ ጠብ አድርጋችሁ በደንብ ተፈጩትና ከዛ ፀጉራችሁ ላይ ትቀቡታላችሁ። 1 ሰዓት ያክል ታቆዩታላችሁ። ቆዳችሁንም ፀጉራችሁንም በደንብ ነው የምትቀቡት፣ ልክ እንደ ማስክ ማለት ነው። ከዛ ከተቀባችሁ በኋላ 1 ሰዓት አቆይታችሁ መታጠብ ነው። ይሄ የፀጉሩ ስር እንዲጠነክርና ፀጉሩ እንዳይነቃቀልና እንዳይረግፍ ይከላከልለታል። የሚያሳክክም እንደ ፎሮፎር አይነት ነገር ካለብንም እሱንም ያስታግሳል። ፀጉሩ ደግሞ ዛላው ለስላሳ እና የሚያንጸባርቅ እንዲሆን ያደርገዋል። ከእድሜያችንም ቀድሞ የሚከሰትብን አይነት ሽበት ካለብንም
ይሄ ሽበትም እንዳይከሰት ያደርጋል። ምናልባት ደግሞ ይሄ የፀጉሩ ማስክ የማይመቻችሁ ፀጉራችሁ በጣም ረጅምና ብዙ ከሆነና የሚረብሻችሁ ከሆነ ደግሞ ምን ታረጋላችሁ? የበሶብላውን ቅጠል ትቀነጣጥሱትና እርጥቡን ማለት ነው በ1 ሊትር ውሃ ውስጥ ጨምራችሁ መጣድ ነው። ከዛ ከ20 እስከ 30 ደቂቃ ያክል በደንብ እንዲተከተክ ትተውትና ከዛ በኋላ አውጥታችሁ በረድ እስኪል ወይም ለብ ያለ እስኪሆን ድረስ ጠብቃችሁ እሱን አጥልላችሁ በሱ ፀጉራችሁን መጣጠብ ነው። ይሄንን በሳምንት 2 ጊዜ በማድረግ ልክ የፀጉሩን ማስክ የሚሰጠንን አይነት ጥቅም ማግኘት ትችላላችሁ። ሌላው የበሶብላ ቅጠልን አዘውትሮ መመገብ ደግሞ እንደ አርተራይተስ ያሉ የመገጣጠሚያ ችግሮችን ለማስታገስ ይረዳናል። የአጥንት መሳሳትንም ይከላከልልናል። በሽታ የመከላከል አቅማችንም በጣም ጠንካራ እንዲሆንና ባክቴሪያና ቫይረስን በቀላሉ ሰውነታችንን እንዳያጠቁት ይከላከልልናል። በሶብላ ለስትሮክና ለካንሰር የመጋለጥ አጋጣሚያችንንም በጣም ይቀንሰዋል። በቅጠሉ ውስጥ ዩጄኖል የተባለ ጸረ ካንሰር ባህሪ ያለው ንጥረ ቅመም አለ። ይሄ ንጥረ ቅመም የቆሽትና የጡት ካንሰር ህዋሶችን እድገት በጣም ያዘገያል። በጨረር ወይም በራዲዬሽን የመመረዝ ጉዳትን ለመቀነስና በደም ውስጥ የዩሪክ አሲድ መጠን እንዲቀንስም በጣም ያደርግልናል። ሽንታችንንም ቶሎ ቶሎ እንዲመጣ በማድረግ ኩላሊታችን ንጹህ እንዲሆን ያደርጋል። ኩላሊታችንን ያጸዳዋል ማለት ነው። የኩላሊት ጠጠርም እንዲሰባበር ወይም ደግሞ እንዳይከሰትም ያደርግልናል። ከተከሰተ እንዲሰባበርና በሽንት መልክ እንዲወጣ ያደርጋል። ምክንያቱም ቶሎ ቶሎ የማሸናት ችሎታ ስላለው ማለት ነው። ይሄ ቶሎ ቶሎ የማሸናት ችሎታው ደግሞ ሌላው መርዛማ የሆኑ ንጥረ ነገሮች ከሰውነታችን ቶሎ ቶሎ እንዲወገዱ ስለሚያደርግ ጉበታችን ጤነኛ እንዲሆን ያደርገዋል። ቀለል ያሉ ሰውነታችን ላይ የሚከሰቱ ቁስሎችንም ለማከም ልንጠቀምበት እንችላለን። የተቃጠለ ወይም የተቆረጠ ቆዳ በሚኖርበት ጊዜ የበሶብላውን ቅጠል በደንብ እናፈላውና በውሃ ከዛ ውሃውን በጥጥ እየነከርን ቁስሉን ማጠቢያ አድርገን ልንጠቀምበት እንችላለን። ይሄ ነገር ቁስሉ ቶሎ እንዲድንልን በማድረግ ይጠቅመናል። በሶብላን አፍልተን በውሃው የአፍ መግሞጥመጫነት መጠቀም እንችላለን። ይሄ በጣም ጥሩ ነገር ነው፣ በተለይ ደግሞ ጥርስ ላይ ለሚጋገሩ የምግብ ቅሪቶች። ምክንያቱም በውስጡ በሶብላ ከፍተኛ የሆነ የጸረ ባክቴሪያ ባህሪ ስላለው አፋችን ውስጥ በዛ በምግብ ቅሪቱ የተነሳ መጥፎ ባክቴሪያዎች እንዳይራቡብን በማድረግ በጣም ይጠቅመናል። ሌላው ደግሞ የበሶብላ ቅጠል ከበድ ያሉ የአይን ህመሞችን እንደ ግላኮማ፣ የእይታ መቀነስ ችግር፣ ካታራክት፣ አይን የሚያሳክክ የሚቀላ እባጭና እንደዚህ አይነት ያሉ የአይን ህመሞችን ለማስታገስ ይጠቅመናል። የምናደርገው የበሶብላውን ቅጠሉን እርጥቡን እንቀነጥስና መጀመሪያ ውሃ አሙቀን እናዘጋጅና ከዛ ውሃውን እቃ ውስጥ ካደረግን በኋላ የሞቀ ውሃ ውስጥ ያዘጋጀነውን የበሶብላ እርጥቡን ቅጠል እንጨምርና ከድነን 1 ሰዓት ያክል እናቆየዋለን። ከዛ በኋላ አጥልለን ውሃውን አይናችንን ማጠቢያ ማድረግ ነው። ይሄ የበሶብላ ቅጠል ለጨጓራ ቁስለትና ለሆድ ድርቀትም መፍትሄ ይሆነናል። ስለዚህ የበሶብላውን ቅጠል ጁስ በመናዘጋጅበት ጊዜ በዛ አድርገን እንጨምረውና ከዛ በኋላ ትንሽ ዝንጅብል አብረን ፈጭተን መጠጣት ነው። ይሄን በመናደርግበት ጊዜ ጨጓራችን እንዲረጋጋና የሆድ ድርቀቱም እንዲስተካከልልን ያደርግልናል። የበሶብላውን ፍሬ ደግሞ በውሃ ከዘፈዘፉ በኋላ ከዛ በኋላ አጥልሎ ውሃውን መጠጣት የጨጓራ አሲድ በብዛት ለሚያስቸግራቸው ሰዎች ይሄን ሁኔታ ለማስታገስ ይረዳቸዋል። በውስጡ ትንኞች የማይወዱት ኬሚካል ስላለ በበሶብላ ቅጠል ውስጥ ቤት ውስጥ ቆራርጠን እሱን ብናስቀምጥ እንደ ወባ ትንኝ ያሉ ትንኞችን ከቤታችን ውስጥ ለማባረር እንችላለን። በሶብላን በመጠኑ መጠቀም ምንም ችግር የማያስከትል ቢሆንም እርጉዝና የሚያጠቡ እናቶች ባይጠቀሙት በጣም የተሻለ ነው። እንዲሁም በሶብላ የደም መርጋትን ሊያዘገይ ስለሚችልና መድማትንም ስለሚያባብስ የደም መፍሰስ ችግር ያለባቸው እንዲሁም ደግሞ ቀዶ ሕክምና ለማድረግ 2 ሳምንት ውስጥ የቀራቸው በ2 ሳምንት ውስጥ ኦፕሬሽን የሚሆኑ ሰዎች በሶብላን በዛ ጊዜ ውስጥ መጠቀም አይኖርባቸው። ምክንያቱም የደም መፍሰስ ሊያጋጥማቸውና ችግሩ ሊባባስ ስለሚችል ማለት ነው፣ ደም እንዳይረጋ ስለሚያደርግ። ሌላው ደግሞ በሶብላ ከፍተኛ የፖታሲየም ይዘት ስላለው የደም ግፊት መጠንን ሊቀንስ ይችላል። ይሄ ደግሞ ዝቅተኛ የሆነ የደም ግፊት ላላቸው ወይም ደግሞ የደም ግፊትን ለመቆጣጠር መድኃኒት የሚወስዱ ሰዎች በሶብላን አዘውትረው እንዳይጠቀሙ ይመከራል። ምክንያቱም በሶብላ የደም ግፊት በጣም እንዲቀንስ ሊያደርግ ይችላል። ይሄ በጣም ከሚፈለገው በታች የደም ግፊታችን ከቀነሰ ደግሞ ይበልጥ አደጋ ውስጥ ልንገባ ስለምንችል ማለት ነው። ለዛሬ ያዝኩላችሁ ይሄ ነበረ። ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁ። ለምትሰጡኝ አስተያየትም ሆነ ድጋፍ ከልብ እያመሰገንኩ በዚሁ ሰናበታችኋለሁ። ሳምንት በሌላ ርዕስና በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሁላችሁም ሰላም ሆኑልኝ።